አንዳንድ ሰው ይሄን ፕሮግራም ሲያይ ኢትዮጵያ ተስፋ ይላትም ሊል ይችላል ምን በሌለ ነገር ዝም ብላችሁ ባዶ ነገር የምትሰጡን ምንድነው ሊሉ ይችላሉ የሌለህንም መስጠት ይችላል አንድ ሽማግሌ ናቸውና የሚገርማችሁ ሁሌ ጧት እየተነሱ መጽሐፍ ያነባሉ እና ትንሽዬ ልጅ አለች እቺ ልጅ ምንድነው የምታደርገው ሁሌ ወደ ትምህርት ቤቷ ስትሄድ እሳቸውን ታያለች እሳቸው ሁሌ ጧት 11 ሰዓት ላይ ብርድ ይሁን ዝናብ ይሁን ምን ይሁን ችለውት ጋቢያቸውን አድርገው ያነባሉ እሷ ያየች ትምህርት ቤቷ ትሄዳለች ሁልጊዜ ሁሌ ትሄዳለች እና ምንድነው የሚገባት ትልቁ የህይወት ሚስጥር ማንበብ ነው ማለት ነው ብላ ትረዳለች ስለዚህ ጎበዝ ተማሪ ሆነች ሳታውቀው በረታች ጎበዘች በትምህርቷ አደገች መጠየቅ ጀመረች ህይወትን መመርመር ጀመረች የሆነ ቀን እኛ አባት እጃቸውን ገልጠው ያነበቡ ያለ ጧት ከኋላቸው ተከሰተች የሚያነቡትን ስታይ ግን ተገልብጧል በጣም አዘነች አባቴ ምን አስቦ ነው የገለበጠው ብላ ጠየቀቻቸው የኔ ልጅ አንቺ እንድታነቢ ብዬ ነው እኔ ገልብጭ ይሳነብኝ ነበርው እንጂ ማንበብ አልችልም ማለት የሌለህንም መስጠት ይችላል የምታምነው ያየኸውን አይደለም አንዳንዴ ተሰማላችሁ በማስተዋቂያ ማየት ማመን ነው ይባላል ማየት ማመን አይደለም ማየት ማረጋገጥ ነው ማመን ያለብህ ያላየኸውን ነው ተስፋ ማድረግ ማለት ያላየኸውን አለ ብለህ በጭፍን ማመን ነው አመሰግናለሁ